በቀርብ ስለማቀው ነው የትመቱ እንዳጋጣሚ ሆኖ ዝግጅት ላይ ያለ በጣም የትመቱ ዋጋ ይጨምራል በዚህ ምክንያት ምንድነው ይባለው ኮስት ብሬክ ዳውን ይባላል መሸጫውና ማተሚያው እኩል ነው 5 ሳንቲም ትርፍ ትርፉ ቃለ እግዚአብሔር ነው አይደል ከምንም በላይ ምንማረው እዚህ ላይ ምናገኘው ነው አላማው መጻፉ ሸጦ ገቢ ማግኘት ስላልሆነ በዋጋው ገበያ ላይ ይውጣ ተብላ እንታችን ከዚህ መጻፍ ምንም ይገኘው ምናልባት ዋጋው 500 ብር ስለሆነ ለትርፍ እንዳይመስለን ማለት ነው የትምርታችን መነሻ አይነቃል የሚሆነው ይደዱ ንመን ዘይት ባህል በተቅዱሳን በሚል ኃይለ ቃል ተንደስተን ነው ምንነጋገር ስለ ቅዱሳን የተነገረውን ሁሉ ልናምን ይገባናል በሚል ኃይለ ቃል ነው ምንነጋገር ስለ ቅዱሳን የሚነገረውን ሁሉ ልናምን ይገባናል በሚል ኃይለ ቃል ነው ምንነጋገረው ይሄንን በመጽሐፍ ተመረኮሳት የመረኮሳት ክፍል ትምህርት ሁለተኛው መጽሐፍ ሆነው በመጽሐፈ ፊልክስዩስ በተስዕሎ 16 ላይ የሚገኝ ኃይለ ቃል ነው አስተዋይ ልቡና እግዚአብሔር ይመስገን ያድለን ሄራኒ መጽሐፍ ጥቅሙ የኛን ጉድለት ያሳየናል የኛን ጉድለት ያሳየናል ሴቶች የበለጠ በርትተው እንዲጽፉ ያበረታታል ያነሳሳል አዜብታችን ያው ሴት ናት ሴቶች እንግዲህ ብዙ ስራ ሊኖራቸው ይችላል እንግዲህ እህታችን አዜብ ይሄ ብቻ አይደለም የጻፈችው እዚህ ላይ ተደረደሩ ብዙ ልጆች አሏት እንግዲህ የበረታውን ስናስብ ሁላችንም እንበረታለን ማለት ነው ትቤ ድንግል ለዛቲ ኡመና ሄራኒ ወለት ትቤ ድንግል ለዛቲ ኡመና ሄራኒ ወለት ኢታብዝሂ እግረ ሀቢሃ ቤተቢጽኪ ገነት አለች ድንግል ለእናታችን ኡመና ሄራኒ ወለት አለች ድንግል ለእናታችን ኡመና ሄራኒ ወለት አታብጂ እግርን ወደ ጓደኛሽ ቤት ገነት አታብጂ እግርን ወደ ጓደኛሽ ቤት ገነት ታማ ወደ ኢየሩሳሌም ሂጂ አሁን ደስ አላችሁ ሌላ ጥያቄ አልፈልግም እናንተኝ ባካችሁ አለች የቃሉን ስሞ ጊዜ ትንስሳል አንዱ ግን በጧት ፈረቃ እስራኤል ወደ ኮፕቲክ ሆስፒታል ለመሄድ እየተዘጋጀው በሌላው ግን ደግሞ ያየሁትን እና የሰማሁትን በማውጣጠም ተወጥሬያለሁ ስራ ሂጄ ስመለስ ኢየሩሳሌም ህብረት አንድነት ወደ ተሰኘ መጽሐፍ ስብ ገብቼ በፊት ለፊት ሽፋኑ ላይ የጌታችን መካነ መቃብር ጎልጎታ ስዕል ያለበት መጽሐፍ አግኝቼ ገዛው ስዕሉ በህልሜ ያየሁትን ስፍራ በደንብ ይገልጸዋል እና ሊሆን አይችልም ያየሁት ነገር እውነተኛ ነበር ማለት ነው አማፍ ወደ ላይ ከፍ ብላ የተሳለበችው የሰገደችበት ስፍራ ነው ብዬ አሰብኩ
ما تعود ده حياته سيطان سيد بس عارف إن تعرف فصايل ما هتنا يتندن برش أو كأنه سيد فكر كارج كذب كن رايو ويسمى دلو سيد ملك أمر عند تهينا عند تسبعين عندي هم ترد عريشين كأمر عند تاسو كذي كذب فكر ليش على تي مزافون النامبو يومناتين ولاشو مزافون النامبو እናነበሩን በእምነት ሆነን እናነበሩ ቅዱስ ጊዮርጊስ የሚለው አንድ ነገር አለ የጣማ ፈውዳጅ ነበር ቅዱስ ጊዮርጊስ ራሱ ምን ይላል መጽሐፍ መጽሐፍ ብቻ አይደለም በተለይ የቅዱሳን መጽሐፍ መጽሐፍ ብቻ አይደለም በእምነት ሆነን ካነበብነው ጸሎትም ነው ይላልና እኛም እናነበው እንደ መጽሐፍ ብቻ ስለተሰው በእምነት ሆነን እንደ ጸሎት እናድርገው የእውነት ይኖላችሁ እናታችን ደግሞ እንደምታባት በጣም ቅርብ እናት ነችና ከአይምሮ በላይ የሆነ ነገር እንታስችል ደግ እናት ነችና እግዚአብሔር አምላካችን እንግዲህ ፍቅሩን በልቦናችን ጣማን ባንደበታችን ይግለጽብን ያሳድርብን ማጠቃለያ ይሄን ምግብ በየቤታችን